ጤና ይስጥልኝ። ይቀጥል ጌታዬ። አለ ስለ እድሉ እና ስለምታደርጉትም እግዚአብሔር አገልግሎታችን ይባርክ። እና አድሬስ ለማድረግ የፈለግኩት እኔ በብዛት በተለይ በሶሻል ሚዲያ ላይ የስዕል አድኅኖ አጠቃቀም እና ደግሞ የቅድስት አርሴማን ትክክለኛ ስዕል አሁን በብዛት የሚታወቀው በኢትዮጵያን ዘንድ ቅድስት በርባራ እና ቅድስት ሉሲያ ካትሪን እና እንደዚህ የተለያዩ አራት አሉ እና እነሱ ናቸው እንደ ቅድስት አርሴማ ተብለው እንትን የሚባሉት እና ያንን እንደው አንድ ቀን በፌስቡክ በውስጥ መስመርም ልልክልዎት እችላለሁ። ይህንን ከዚህ በፊት ማንድ ያለው እርስዎም ገልጠውታል መሰለኝ፣ በተለይ ስለ አክተሮቹ እነዚህ ብራያን ዲከን የሚባሉ የኢየሱስ ክርስቶስን ፊልም የሰሩት እነሱን እንደ ስዕል አድኅኖ ይጠቀማሉ። ሁለቱን ነው እኔ ትንሽ እንዲያብራሩ የምፈልገው ምናልባት በፌስቡኩ እና ከእንደርሱ አይነት የቤተ ክርስቲያን ሰዎች እንዲታወቅ ነው የምፈልገው። ምክንያቱም እኔ በግሌ በትንሹ አንደበቴን ትንሞክር ያለው ግን የበለጠ ሁሉ እንዲያውቅ ነው የምፈልገው ይህንን ሀሳብ እና ትክክለኛው የኢየሱስ ክርስቶስ ተብሎ መጠቀም ያለብን ስዕል አድኅኖ የቱ ነው? እሱን እሱን አድረስ ቢያደርጉልኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም ወሳኝ ጥያቄ ነው የጠየቀው። ከዚህ በፊትም እያነሳ ነው የነበረ ጉዳይ ነው ይሄ ጉዳይ። በተለይ አሁን ብዙ ጊዜ ደጋግሜ በጣም ብዙ ጊዜ የተናገርኳቸው ነገሮች አሉ ምዕመና። ይህም ምንድን ነው? በኢትዮጵያውያን ሰዓሊያን የተሳሉ ስዕል ራሱ ሲሳል በጸሎት ነው የሚሳለው። ስለዚህ በኢትዮጵያ የተሳሉ ወይም ደግሞ ኤርትራ የተሳሉ ስዕሎች በቅዱሳን አባቶች በጸሎት የሚሳሉ የእኛ የኦርቶዶክስ አለ። ያንን ነው እንጂ ዝም ብሎ ከገበያ ላይ ተገዝቶ አይደረግም። ይሄን ደጋግመን ተናግረናል። ፊልምም ራሱ በፍጹም በፍጹም ስለ ኢየሱስ የተሰራ ፊልም ማየት የለባችሁም። ይሄንን ገና ብዙ ጊዜ ነው የተናገርኩት። ዘ ፓሽን ኦፍ ክራይስት በሚል ሜል ጊብሰን በሰራበት ጊዜ ራሱ በዚህ ትምህርት ሰጥቼበታለሁ። በፍጹም በፍጹም የፈረንጅ ስዕል ልታረጉ አይገባችሁም። ኢትዮጵያውያን፣ ኦርቶዶክሳውያን፣ ኤርትራውያን በአጠቃላይ የኦርቶዶክስ ተዋሕዶ እምነት ያላችሁ ሰዎች ልትቀበሉት ልታደርጉት በቤታችሁ የሚገባው እግዚአብሔር የመረጣቸው ሰዎች በገዳም በጸሎት የሳሏቸው ሰዓሊዎች አሉ ኢትዮጵያ ቤተክርስቲያን። ስለዚህ ያንን ስዕል ነው ልትቀበሉት የምትችሉት በቤት የምታደርጉት በቤተክርስቲያንም የሚደረጉ አሁን በቤተክርስቲያን ሳይቀር በገዳም ሳይቀር አንዳንድ ቦታዎች ሲሄድ የፈረንጅ ስዕል ወስዶ የሚለጥፉ ሰዎች አሉ። በፍጹም በቅድስት አርሴማ ላይ ያነሳው የቅድስት አርሴማ ስዕል አይደለም። አሁን አርሴማ እየተባለ በአብዛኛው ያለው የቅድስት ባርባራ ነው። ሌላ ቅድስት ነች፣ ምንም አይደለም። ግን ስዕል በአብዛኛው በጸሎት የሚሳል ነው። ዝም ብሎ የተገኘው ሁሉ አይደረግምና ይሄን ጥንቃቄ አድርጉ። ስለዚህ ወንድሜ ትክክለኛ ነገር ነው የተናገርከው፣ እግዚአብሔር ይስጥልኝ። አሁን ወደ ፌስቡክ ገጽ ጥያቄ አልፋለሁ።